ጤና ይስጥልን ውድ አንዳፍታ ቤተሰቦች ሁለት ወሳኝ መረጃዎችን እናጋራችሁም። በመጀመሪያም አንድ ዜጋ ብር ለመቀየር የሚሄድ ሰው ምን ማድረግ ይተበቅበታል የሚለውን የምንመለከት ሲሆን የጠቅላይ ሚኒስትሩን ማስጠንቀቂያም ያካተተ ነው። ሁለተኛው ደግሞ የመካከለኛው ምስራቅ ሀገር የሆነችውና በአረብ ዓለም ሀገራት የተገለለችው ኳታር አይኗን ኢትዮጵያ ላይ በተለይም አዲስ አበባ ላይ ጥላለች። በሽብርና ሃይማኖት አክራሪነት የምትታሙ ሀገር ስለምን አይኗን ጣለችብን? እንድታደምጡን ጋበዝን። መጪዎቹ 3 ወራት ኢትዮጵያውያን በከፍተኛም የኢኮኖሚ ውጣውረድ ውስጥ የምናልፈበት ጊዜ እንደሚሆን ይታመናል። አንድ ዜጋ ብር ለመቀየር የሚሄድ ሰው ምን ማድረግ ይተበቅበታል? ጎረቤት ሀገራት ገንዘብ ያከማቸውስ ማን ነው? አድምጡን። በቀጣዮቹ 3 ወራት ብር ለመቀየር የሚሄድ ሰው በራሱ ስም የባንክ አካውንት ይከፍታል። በጎረቤት ሀገራት ያለም ከፍተኛም የኢትዮጵያ ብር ባለበት እንዲመክን ይደረጋል። የብሔራዊ ባንክ ገዢ የተናገሩት ነው። ከብርኖት ለውጡ ጋር ተያይዞ ሊፈጸሙ የሚችሉ ህገወጥ ድርጊቶችን ከመከላከል አኳያም በትኩረት ከሚሰራባቸው ጉዳዮች መካከል አንዱ ብር ለመቀየር የሚሄዱ ሰዎች በራሳቸው ስም የባንክ አካውንት እንዲከፍቱ የሚደረግ መሆኑን የብሔራዊ ባንክ ገልጿል። በተመሳሳይ ከፍተኛ መጠን ያለው የኢትዮጵያ ብር በጎረቤት ሀገራት ያለ እንደመሆኑ ይህ ገንዘብ ወደ ሀገር ውስጥ እንዳይገባና ባለበት እንዲመክን እንደሚደረግ ተጠቁሟል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ትላንት ለጋዜጠኞች በሰጡት መግለጫ እንዳመለከቱት የብር ኖት ለውጡ ያስፈልገው አንዱ ምክንያት ከገንዘብ ጋር በተያዘም የሚፈጸሙ ህገወጥ ድርጊቶችን ለመከላከል ነው። ከብር መቀየር ጋር በተያዘም ውክልና የማይቻል ሲሆን ሰዎች ብር ለመቀየር ሲመጡ በራሳቸው ስም አካውንት እንዲከፍቱ ይደረጋል። በተመሳሳይ በጎረቤት ሀገራት ያለው ከፍተኛ የኢትዮጵያ ብር ህገወጥ እንደመሆኑ ወደ ሀገር ውስጥ እንዳይገባም በማድረግ እንዲመክን ይደረጋል። እንደ ዶክተር ይናገር ገለጻ ህትመቱን በተመለከተ በቁጥር 2.9 ቢሊዮን ሲሆን በመጠን ሲገለጽ ደግሞ 262 ቢሊዮን ይገመታል። በኢኮኖሚ ውስጥ የሚዘዋወረው በጣሙን ከዚህ ያነሰ ነው። መጠባበቂያ ጭምር እንዲታተም ተደርጓል። ለዚህ ሁሉ 3.7 ቢሊዮን ብር ወጪ ተደርጓል። ለብር ለውጡም ቢሆን በቂ ገንዘብ አለ። ከገንዘብ ለውጡ ጋር ተያይዞም በባንኮች የሚፈጸም ጥፋት ካለ እንደ ጥፋቱ እየታየም እርምጃ ይወሰዳል። ከዚህ ጋር በተያዘም ቀደም ሲል የወጡ መመሪያዎች ከአዲስ የብር ህትመት ጋር ተዳምረው የተሻለ ውጤታማ ይሆናሉ ተብሎ ይታመናል። ከለውጡ ጋር በተያዘም ብር ለመቀየር ይዞ የሚሄድ ሰው በራሱ ስም ነው የባንክ አካውንት የሚከፍተው። በውክልና አይቻልም። የራሳቸው ያልሆነ ብር ይዘው የሚሄዱና በሌላ ሰው አካውንት ውስጥ ገንዘብ ለማስገባት የሚንቀሳቀሱ ሰዎች ሊኖሩ ስለሚችሉ ይህንን ማስቀረት ስለሚገባ ነው እያንዳንዱ ብር ለመቀየር የሚሄድ ሰው መታወቂያውን አሳይቶ አካውንት እንዲከፍት የሚደረገውና ብር የመቀየር ስራውን የሚሰራው። በተመሳሳይ በህገ ወጥ መልኩ ያለን ብር መቆጣጠር የሚያስችል ዝግጅት መደረጉን አቶ ይናገር ጠቅሰው በተለይ በድንበር አካባቢ ያለውን ዝውውር ከመከላከል አኳያም የጸጥታ አካላት ስራውን እንደሚሰሩ ጠቁመዋል። የጸጥታ አካላቱም ለዚህ የሚሆን የሰው ኃይል በማደራጀት ጭምር በከፍተኛ ሁኔታ ተዘጋጅቷል ብለዋል። በጎረቤት ሀገራት ከፍተኛ የኢትዮጵያ ብር እንዳለና ወደ ኢትዮጵያ እንዳይገባም ህገ ወጥ ስለሆነም ባለበት እንዲመክን እንደሚደረግ አስታውቋል። ይህንንም ለማድረግ የሚያስችል በቂ ዝግጅት በጸጥታ መዋቅር ውስጥ እንዳለም አስታውቋል። በድንበር አካባቢ ያሉ ባንኮች ወደዚህ ህገወጥ ስራ ውስጥ እንዳይገቡም ከባንክ ፕሬዝዳንቶች ጋር ተነጋግረናል ያሉት የባንኩ ገዢም በድንበር አካባቢም ህገወጥ ገንዘብ እንዳይገባም ከፍተኛ ጥንቃቄም ይደረጋል ብለዋል። በዚህ ረገድ ከጸጥታ ኃይሉ በተጨማሪም ህብረተሰቡም በየአካባቢው ያሉ የአስተዳደር አካላትም የነቃ ተሳትፎ ማድረግ እንዳለባቸውም አስገንዝበዋል። ለዚህ ደግሞ የተቻለውን ያህል ጥረት እንደሚደረግ አመልክተዋል። ዶክተር ይናገር እንዳብራሩት እነዚህ ብሮች በቀለም በመጠን በደህንነት መጠበቂያና ሌሎችም ተቀይሯል። ባለ 200 ኖት ደግሞ እንደ አዲስ የመጣ ገንዘብ ነው። እነዚህ የብር ኖቶች ሌላው ለየት የሚያደርጋቸው ቀደም ሲል በአይነ ስውራን ይነሳ የነበረውን ቅሬታ በሚቀርፍ መልኩ አይነ ስውራን የሚለዩዋቸው ምልክቶች በሁሉም የብር ኖቶች ላይ በሁሉም ጠርዝ ላይ ተቀምጠውበታል። በአጠቃላይ ይፋ የተደረጉት 4 የብር ኖቶች ከፍተኛ የደህንነት መጠበቂያ አላቸው። የ5 ብር ኖት ለጊዜው ባለበት የሚቀጥል ሆኖ በሂደት ወደ ሳንቲም የሚቀየር ይሆናል። አዲሶቹን የብር ኖቶች ለመቀየር 3.7 ቢሊዮን ብር ለአታሚ ኩባንያዎች ወጪ መደረጉን ጠቅሰው ኢትዮጵያም ነባሮቹን የ10፣ የ50ና የ100 ብር የገንዘብ አይነቶች ሙሉ ለሙሉ በመተካትና አዲስ የ200 ብር በማተም ለግብይት የሚሆን አዲስ የገንዘብ አይነት ማሳተሟንና ጥቅም ላይ ልታውል መሆኑን አስታውቋል። ማኪያቶም በ5 ብር ጠጥቶ 10 ብር ጉርሻም ወይም ቲፕ ሰጥቶ የሚሄድ ሰውና
ዳቦ በሻይ ለመብላት 5 ብር የሌለው ሰው ባለበት ሀገር ነው ያለነው ያሉት ጠቅላይ ሚኒስትሩ ማኪያቶ አቅራቢ ነጋዴዎች የ5 ብር ማኪያቶ ተጠጥተው 10 ብር ቲፕ የሚሰጡ ሰዎች እየበዙ ሲሄዱ 15 ብር እንደሚያደርጉት አመልክቷል። ይህን የዋጋ ግሽበት እያመጣ ያለው አላግባብ የታተመውና የተሰራጨው ገንዘብ መሆኑን ጠቁመው ችግሩም ላለፉት 2 አመታት ግሽበቱን ለመቆጣጠር የተደረገውን ጥረት አስቸጋሪ እንዳደረገው አስተውቋል። ምርት አቅርቦት ከመሻሻል በተጨማሪም የብር ኖት ለውጡም ግሽበትን ይቆጣጣራል የሚል ሐሳብ ይመኖሩንም ገልጿል። አንድ ሰው ከ1.5 ሚሊየን ብር በላይ ገንዘብ ይዞ ለመቀየር የሚመጣ ከሆነ እንደሚወረስበት ገልጸው ህገወጡን ገንዘብ የመከላከያ ሆነ ሌሎች የጸጥታ ተቋማት ኮረሱት ገንዘቡ ተቋማቱን ለማጠናከር ስራ እንደሚውል ተጠቁሟል። የኢትዮጵያ ባንኮች ሆነው ህገወጥና ሐሰተኛ ገንዘብ የሚሰበስቡ መኖራቸውን አመልክተው አንድ ባንክ በዘር በሃይማኖትና በሰፈር የኢትዮጵያን ሐሰተኛ ምሳብር ሊሰበስብ ከመከረ በመጪው ማለዳም ባንክ አይሆንም ብሏል። የባንኩ ገዢ ዶክተር ይናገር ደሴ የብር ኖቶችን መቀየር አስመልክቶ በሰጡት ማብራሪያ እንደገለጹት በርካታ ገንዘብ ከባንክ ውጪ ይንቀሳቀሳል። ይህም ህገወጥ ተግባራትን የሙስና ወንጀልና ኮንትሮባንድ እንዲስፋፋ አግዟል። ይህንን ለመከላከል አንዱ መንገድ አሮጌውን ብር መቀየር ነው። በቀደመው ገንዘብ ላይ በደህንነት መጠበቂያ ምልክቶች ላይ ጉልህ ማሻሻያ ባለመደረጉ ገንዘቦቹ ለሐሰተኛ ብር ህትመትና ስርጭት ተጋላጭ መሆናቸውን የጠቆሙት የባንኩ ገዢ አዲሶቹም የባለ 200፣ የባለ 100፣ የባለ 50ና የባለ 10 ብር ኖቶች አስተማማኝ የደህንነት መጠበቂያ ምልክቶች ያሏቸው በመሆኑ የሐሰተኛ የገንዘብ ህትመትና ስርጭትን ለመከላከል ይረዳል ብለዋል። እንደ ገዢው ገለጻ ገንዘብ በመቀየሩ ለተገልጋዮች አማራጭ ገንዘቦችን እንዲጠቀሙ እድል ስለሚሰጥ ባንኩም ለህብረተሰቡ የሚሰጠውን የገንዘብ አገልግሎት ያሻሽላል። የጥሬ ገንዘብ አጠቃቀምን ይቀንሳል። በቅርቡ የወጡም በጥሬ ገንዘብ ከባንክ የሚወጣውን ገንዘብ የሚገድብና ከባንክ ውጪ በቤት ወይም በሌላ ቦታ የሚቀመጠውን ገንዘብ መጠን የሚገድብ መመሪያዎችን ውጤታማ ያደርጋል። የህገ ወጦችን ጉልበት ያዳክማል። አሮጌውን በአዲሱ ገንዘብ የመቀየር ስራ 100 ሺና ከዚያ በላይ ያላቸው ሰዎች በአንድ ወር ውስጥ የሚፈጸም እንደሆነ አመልክተው ከ100 ሺ በታች በእጃቸው ያለ ሰዎች በ3 ወራት ውስጥ የሚቀይሩ ይሆናል ብሏል። ሌላኛው ኳታር አይኗን ኢትዮጵያ ላይ የጣለችበትን ጉዳይ ይመለከታል። የኳታር መንግስት በአዲስ አበባ ለቅይጥ አገልግሎት የሚውሉ የሆቴልና የመኖሪያ ቤት ግንባታዎች ላይ መዋለ ንዋይ ለማፍሰስ ጥያቄ ማቅረቡን በኳታር የኢትዮጵያ ኤምባሲ ገልጿል። በኳታር የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሳሚያ ዘካሪያም ለኢትዮጵያ ፕሬስ ድርጅት እንደገለጹት የኳታር መንግስት በአዲስ አበባ ከተማ ቦታ ወስዶ ከፍተኛ መዋለ ንዋይ የሚፈስበት የሆቴልና የመኖሪያ ቤት ፕሮጀክት ለመገንባት ጥያቄ አቅርቧል። ከከተማው አስተዳደር ጋር ስለ ኢንቨስትመንት ሁኔታ ከዚህ ቀደም ውይይት የተደረገ ሲሆን በመሃል ከተማ ሰፊ የግንባታ ፕሮጀክት የሚከናወንበት ቦታ በቅርቡ ርክክብ ይደረጋል ተብሎ ይጠበቃል። ኳታር በአዲስ አበባ ልትገነባ ያሰበችው የሆቴልና የመኖሪያ ቤቶች ቅይጥ አገልግሎት መስጫ ፕሮጀክት ደረጃውን የጠበቀ መሆኑን የገለጹት አምባሳደሯ ፕሮጀክቱም መቋጫውን ሲያገኝ የከተማዋን አገልግሎት ደረጃ ከፍ እንደሚያደርግ ይጠበቃል ብለዋል። ከዚህ ባለፈም የአፍሪካ መዲና የሆነችውን ከተማ ገጽታ በማሻሻል ለቱሪዝም ሆነ ለሌሎች አገልግሎት ሰጪ ዘርፎች ምቹ መደላደልን መፍጠር እንደሚያስችል ተናግሯል። የፕሮጀክቱ ግንባታ ሲጀመርም ወደ ሀገር ውስጥ የሚገባው የውጭ ምንዛሪ መጠን ከመጨመሩ ባለፈ በፕሮጀክቱ ስር ለበርካታ ኢትዮጵያውያን የስራ እድል በመፍጠር ረገድ ጠቀሜታው የጎላ እንደሚሆን ገልጿል። የኳታር መንግስት ከኢትዮጵያ ጋር ያለውን የኢንቨስትመንትና የዲፕሎማሲ አጋርነት አጠናክሮ መቀጠሉን የገለጹት አምባሳደር ሳሚያ በመዲናዋም ሰፊ የኢንቨስትመንት ስራ ለማከናወን ጥያቄ ማቅረባቸው በሁለቱ ሀገራት መካከል ያለው የጠበቀ ግንኙነት ማደጉን ማሳያ እንደሚሆን ገልጿል። እንደ አምባሳደር ሳሚያ ገለጻ ኢትዮጵያ የባህረ ሰላጤ ሀገራትን ኢንቨስትመንት ለመሳብና የፕሮጀክቶችን አፈጻጸም ለመደገፍ ቁርጠኛ መሆኗን በተለያዩ ጊዜያት በተካሄዱ የንግድና ኢንቨስትመንት ፎረሞች ላይ ገለጻ ተደርጓል። በዚህ ረገድ የአረብ ሀገራት መንግስታት በሰፊ መዋለ ንዋይ ኢትዮጵያ ውስጥ ኢንቨስት የማድረግ ፍላጎታቸው ከጊዜ ወደ ጊዜ እየጨመረ ይገኛል። ባለፈው ዓመት በአቡዲያቢ የተመሰረተ ኤግል ሂልስ የግል ሪል ስቴት ኩባንያ ከአዲስ አበባ ከተማ አስተዳደር በወሰደው መሬት ለጋራ አካባቢ ከ50 ቢሊዮን ብር በላይ የሆቴልና ዘመናዊ መኖሪያ ቤቶች ግንባታ እንዲሁም የተለያዩ መዝናኛ ስፍራዎችን ግንባታ እያከናወነ ይገኛል። በተያያዘ ዜና ኳታር የህዳሴ ግድብ ግንባታን ኢትዮጵያ ማከናወኗ ፍትሐዊ መሆኑን ከሚደግፉ ሀገራት መካከል መሆኗን አምባሳደር ሳሚያ ገልጿል። በመሆኑም በግድቡ ዙሪያ የኢትዮጵያን ፍትሐዊ አቋም የምትደግፈው ኳታር ዲፕሎማሲያዊ አጋርነቷን በ2013 ዓ.ም አጠናክራ እንድትቀጥል የሚያስችል የዲፕሎማሲያዊ ስራዎች ተጠናክረው እንደሚቀጥሉ አስረድቷል። እንደ አምባሳደር ሳሚያ ገለጻ ኳታሮች የህዳሴ ግድብን ኢትዮጵያ መገንባቷ ሀቃችሁ ነውና ከጎናችሁ ነን የሚል አመለካከት አላቸው።
ናቸው። ይህንን ዲፕሎማሲያዊ ግንኙነት ከማሳደግ ባሻገር ኳታር በታላቁ የዳሴ ግድብና በኢንቨስትመንት ስራዎች ላይ ከኢትዮጵያ ጋር ያላትን አጋርነት እንድትቀጥል የሚያስችል ስራ በሰፊው ለማከናወን ዝግጅት ተደርጓል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኳታርን በመጋቢት ወር መጎብኘታቸው የሚታወስ ሲሆን ሁለቱ ሀገራት ከዚህ ቀደም በአፍሪካ ቀንድና በባህረ ሰላጤው አካባቢ ባለው የጸጥታ ሁኔታ ላይ በትብብር ለመስራት ስምምነት አድርጓል። ሰናይ ጊዜ። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ